ሶረሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና ላቂ እቃዎችን ሶረሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ እቃውን እናደርሳለን። በብር ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶረሬ ስቶር ላይ መግዛት ይቻላል። መላኪያ ከ$3 ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመክፈያ ገጹ ላይ ቢሊንግ አድራሻ ላይ የራሳችሁን ሼፒንግ የሚለው ላይ ደግሞ የእቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ ቼክአውት ፔጅ ላይ ማስታወሻ መጻፊያ ቦታ ስላዘጋጅን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትእዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 8777፣ አሜሪካ +1310 570 9291 ይደውሉ። ሶረሬ ግሮሰሪ። የኔ ቆንጆ ዛሬ ያለውትሮሽ ድብን ያለ እንቅልፍ ወስዶሽ ስለነበር ለቀሰቀስሽ አልፈልኩ። የኔ ማር አንቺ በህይወቴ ውስጥ ያለሽ ስፍራ የተለየ ነው። መኖሬን ያወድርኩት አንቺ ካገኘሁ በኋላ ነው። አንዲትም ሰከንድ ያለ አንቺ መኖር አልችልም። የኔ ጣም
አንቺን ማጣት ህይወቴን ማጣት ነው። ዛሬ ከተጋባን ለካ እንዳመታችን ነው። ደስ አይልም? ገና ብዙ ደስታ ከፊታችን አለ። ፍቅርሻለሁ። እኔ ፍቅር ብዙ ጊዜ እራት የምንበላበት ሆቴል ልዩ እራት ጋብዝሻለሁ። እጅግ ውብ ሆነሽ ሰንጠሽ እምር ብለሽ ነይልኝ። ምሽት አንድ ሰዓት ላይ እንገናኝ። መልካም ቀን። የኔ ልዩ፣ አንተ የህይወቴ ብሌን እንደሆንክ ታውቃለህ። አባቴን በቅጡ ሳላውቀው ነበር ያለፈው። እናቴ ደግሞ እንደ እናት ብቻ ሳትሆን እንደ አባትም ሆና ነበር ያሳደገች። እሷንም ሳልጠግባት አመለጠች። ያኔ ህይወት ጨለመብኝ። በመኖርና ባለመኖር መካከል ምንም ልዩነት ባጣውበት ጊዜ እንደገና ለመኖር እንድጓጓ ያደረከኝ እኮ አንተ ነህ። የኔ ጌታ፣ ከምታስበውና ከምትገምተው በላይ አፈቅርሃለሁ። አይንህን ለማየት አልመሽ ብሎኛል። ሲዩ ዴር ማይ ላቭ። ያሳል እንዴ? እንዴ ቆየት ለምሄድ ነው እንደዚህ ዝምጥ ያልሽ? አልገባኝም። እንደዚህ አምሮብኛል እንዴ? በጣም ለነገራችን ላይ እንደዚህ ቆንጆ ሆነሽ አይቼሽ አላውቅም። እንዴ በጣም እንጂ ያማረብሽ። የት ለምሄድ? ይነገርን። ዛሬ እኮ ከቤሌ ጋር ከተጋባ ነው ቤታችን ነው። አንደኛ ነታችሁ? መልካም አኒቨርሰሪ የኔ ቆንጆ። ቴንክ ዩ። ያዘልኝ ቀጠሮ ቦታ ምረጥና
ወይ ሀረር ወይ ሸገር አጫውቴ ዶሎና ያዘልኝ ቀጠሮ ቦታ ምንበትና ቦታ የለም የነን እንዲለበሹ ሰላም ነኝ። ምን? እኔ ምንም አልፈልግም። ውሃ ካለ አምጪ። እሺ። ምንድን ነው ሹ? አልገባኝ። ምን ሆንኩ? ውሃ ነበር የምፈልገው፣ እሱን አዘዝኩኝ። እንደውም አንድ ነገር ልንገርህ፣ ፍቺ እፈልጋለሁ። ምን? መፋታት እፈልጋለሁ። ፍቅር፣ አንቺን ፈጽሞ ማወቅ አልቻልኩም። ምን ማድረግ እንዳለብኝ አላውቅ። አንዴ ሰው አንዴ አውሬ ትሆኛለሽ። እኔ አንቺን ካወቅኩበት ጊዜ ጀምሮ አንድ የማውቀው ነገር ቢኖር አንቺን ከልቤ እንደማፈቅርሽ ብቻ ነው። ፍቅር ለምን ለምን? ለእኔ ፍቅር ምላሹ ይሄ ነው? አታፈቅሪኝም ነበር ማለት ነው? እኔ እኮ ያለ አንቺ መኖር አልችልም።
ያጠሻለሁ ብዬ አስቤ አላውቅም። ግለምን ታውቂ ይመስልኝ ነበር እኮ እንዴት እንደማፈቅርሽ። ለአንቺ ስል እኮ ነው ቤተሰቦቼ ያጣሁት። ያጥቼ መኖር እንደማልችል እኮ ነግሬሽ ነበር።
ባለበት ድረስ ልምጣ? የት ነው ያለው? የትስ ቦን ምን አድርግልሻለሁ? ቢሊ እንዴት እንደዚህ ትለኛለህ? እኔ ስለአንተ ማን አለኝ? ግድ የለም እሺ፣ እኔ ያለበት ድረስ እመጣለሁ። እኔ ራሴ እመጣለሁ። እሺ ቤልዬ፣ እሺ እኔ ጌታ ጠብቀሃለሁ። ቶሎ ናልኝ እሺ። ምን እያደረግሽ ነው? ቤል እየመጣ ነው። እሱን ልቀበል እየተዘጋጀው ነው። አንቺ ደደብ፣ ይህንን ሰውዬ ተይው ስልሽ አልሰማም አልሽኝ አይደል? እኔም ደግሞ አንቺን በጭራሽ አልተውሽም። ለምንድን ነው ማሰሚኝ? ወንዶች ጨካኝ፣ አረመኔ፣ አውሬ እንደሆኑ እንዴት ትረሻለሽ? የደረሰብሽን ስቃይ እንዴት ትረሻለሽ ኑሐሚን? በፍጹም በፍጹም እንዳትረሺ። እሱን የረሳሽ ለታ መሞት ትጀምሪያለሽ። ገባሽ? ቤልዬ ግን እኮ እንደ ሌሎች ወንዶች አይደለም። እሱ እኮ ልዩ ነው። አፈቅረዋለሁ፣ ያለ እሱ መኖር አልችልም። እምቢ ካልሽ አንገትሽን በዚህ ሚዲያውን የምመጥሰው።
በህይወትሽ የሚያስደስትሽ ምንድን ነው? አይሽ፣ አንዳንድ ሰው መጽሐፍ ማንበብ ያስደስተዋል፣ ሌላውን ደግሞ ፊልም ማየት ያስደስተዋል። እኔን ለምሳሌ ብትጠይቅኝ እኔ ሙዚቃ መስማት ያስደስተኛል። ታውቃለህ ዶክተር፣ እኔ ራሴ እኮ ሙዚቃ በጣም ነው የምወደው። ዓለም ላይ ከምወዳቸው ነገር ውስጥ አንዱ ሙዚቃ ነው። እንደውም ወደፊት ሙዚቀኛ፣ ዘፋኝ መሆን እፈልጋለሁ። ድምፄን ላሰማህ እንዴ? ይኸውልህ፣ ግን ከዘፈንኩልህ በኋላ መሳቅ አይቻልም። ከሳቅብኝ አልዘፍንልህም። በፍጹም አልስቅብሽም። እስኪ እንደውም ዝፈኝልኝ፣ ድምፅሽን ልስማ። እስኪ እሺ፣ ግን ምን ልስፈንልህ? የፍቅር ወጥመናው መላ ሁሉ ገላ ምክንያት አጣሁን በምን ሰበብ ልጣ የፍቅር ወጥመናው መላ ሁሉ ገላ ምክንያት አጣሁኝ በምን ሰበብ ልጥላ። እንዴት ነኝ? ዋው፣ በጣም ቆንጆ ድምፅ ነው ያለሽ። እውነትህን ነው? በቃ ከዚህ በኋላ ድምፃዊ ነው ደግሞ የምሆነው። እስኪ ስለ ልጅነትሽ ንገሪኝ ናኦሚ። ዴ ዶክተር፣ ናኦሚን አይደለም እኮ ስሜ አፎሚያ ነው። ይቅርታ ይቅርታ ይቅርታ። እሺ እሺ፣ አፎሚያ። የት ተወለድሽ? ወላጆችሽስ እነማን ናቸው? ከልጅነትሽ የማትረሺውና የምታስታውሺው ነገር ምንድን ነው? አፎሚያ፣ እየጠበኩሽ እኮ ነው። አፎሚያ አይደለም ስሜ፣ ኑአሚን ነው። ይቅርታ ይቅርታ፣ ኑአሚን። እስኪ ስለ ልጅነትሽ ንገሪኝ። ምን ምን ያስደስትሻል? በልጅነትሽ ካሳለፍሻቸው ነገሮች ሁሉ ሁልጊዜ የምታስታውሽው እና የማትረሺው ምንድን ነው? እስቲ ንገሪኝ። ኑአሚ፣ ወላጅ አባትሽ ነው?
ያወጣችልኝ ችላ ወይም ስመኝሽ ነው። እናቴ እኮ እራሴ እራሷን ከምትወደው በላይ ነበር የምትወደኝ። አሁን እኮ ሁሉም ነገር አልፏል፣ በቃ አልፏል። አይሽ አንቺም እኮ አድገሻል፣ አድገሻል እኮ አሁን ትልቅ ሆነሻል። ገባሽ? ሴቶችም ጋር እንደዚሁ ነው። እና ወንዶችን በሙሉ በአንድ መልክ መፈረጃ አንችልም፣ በጭራሽ አንችልም። ሰው እንደየባህሪው ነው መመዘን ያለበት። ገባሽ?
ሶረሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና ላቂ እቃዎችን ሶረሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ እቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶረሬ ስቶር ላይ መግዛት ይቻላል። መላኪያ ከ$3 ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመጥፊያ ገጹ ላይ ቢሊንግ አድራሻ ላይ የራሳችሁን ሼፒንግ የሚለው ላይ ደግሞ የእቃው ተረካቢ አድራሻ አስገብ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ ቼክአውት ፔጅ ላይ ማስታወሻ መጻፊያ ቦታ ስላዘጋጅን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትእዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953-98-8777 አሜሪካ +1310-570-9291 ይደውሉ። ሶረሬ ግሮሰሪ።